እንደምናመሻችሁ በቅድሚያም አርስተ ዜናዎቹን አሰማለሁ። በአፋር ክልል የተለያዩ አካባቢዎችን ይዘው የነበሩ የውሃ ታጣቂዎች ሽንፈት እንደገጠማቸውና ከክልሉ መባረራቸውን መንግስት አስታወቀ። በአንጻሩ ህወሓት ከአፋር ክልል ወደ አማራ ክልል ለመግባት ነው የወጣው፣ በአፋር ምንም አይነት ውጊያ አልነበረም ሲል መልስ ሰጥቷል። የዓለም ምግብ ድርጅት WFP በአማራ ክልል ሰሜን ጎንደር ለሚገኙ ተፈናቃዮች እርዳታ ማቅረብ መጀመሩን የአማራ ክልል መንግስት አስታወቀ። በአማራ ክልል የተፈናቀሉና የየለት የምግብ ድጋፍን የሚሹ ወደ 3 ሚሊዮን 200 ሺህ ወገኖች ይኖራሉ ተብሏል። ወደ እንግሊዝ የተወሰዱ የኢትዮጵያ ጥንታዊ ቅርሶች ወደ መገኛቸው ሊመለሱ መሆኑን ብሪታንያ የሚገኘው የኢትዮጵያ ኤምባሲ አስታወቀ። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኤኮዋስ ወታደራዊ መፈንቅለ መንግስት የተካሄደባቸውን ጊኒን ከአባልነት አገደ። ኤኮዋስ መፈንቅለ መንግስት የተፈጸመባቸው ፕሬዚዳንት በአስቸኳይ እንዲፈቱና ጊኒ ወደ ቀደመ ዲሞክራሲያዊ ስርዓት እንድትመለስ ጠይቋል። ዜናው በዝርዝር። በአፋር ክልል የተለያዩ አካባቢዎችን ይዘው የነበሩ የህዝባዊ ወያነ ሓርነት ትግራይ ህወሓት ታጣቂዎች ከኢትዮጵያ የፌዴራል መንግስት ጦርና ከአካባቢው ሚኒሻዎች ጋር ተዋክተው ሽንፈት ገጥሟቸዋል፣ አካባቢውንም ጥለው ወጥተዋል በማለት የኢትዮጵያ መንግስት ማስታወቁን ሮይተርስ ዛሬ ዘገበ። የህወሓት ባለስልጣናት በአንጻሩ አፋርን ለቀን ወደ አማራ ክልል ገብተናል ማለታቸውን ዜና ምንጩ አያይዞ ዘግቧል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ አዲስ አበባ ላይ ለጋዜጠኞች በሰጡት መግለጫ ወያኔ ከአፋር ክልል ተሸንፎ አካባቢውን ለቆ ወጥቷል ማለታቸውን ሮይተርስ ዘግቧል። ከህወሓት ቃል አቀባይ ከአቶ ጌታቸው ረዳ ጋር በሳተላይት ስልክ በጉዳዩ ላይ እንደተነጋገረ የገለጸው ሮይተርስ የዜና አገልግሎት የህወሓት ታጣቂዎች አልተሸነፉም፣ በአፋርም ጦርነት አልተካሄደም፣ ጦራችን ወደ አማራ ክልል እንዲገባ ነው ያደረግነው ማለታቸው ተዘግቧል። ይሁንና ሮይተርስ ከሁለቱም ወገኖች የደረሰውን መረጃ ለማረጋገጥ ምንም አይነት ገለልተኛ ምንጭ አለማግኘቱን አያይዞ ዘግቧል። ሮይተርስ ሁኔታውን ለማጣራት የኢትዮጵያ ጦር ሰራዊት ቃል አቀባይና የጠቅላይ ሚኒስትሩን ጽህፈት ቤት አስተያየት ለመጠየቅ ጥረት ማድረጉን ግን አለመሳካቱንም ዘግቧል። የዓለም ምግብ ድርጅት WFP በአማራ ክልል ሰሜን ጎንደር ለሚገኙ ተፈናቃዮች እርዳታ ማቅረብ መጀመሩን የአማራ ክልል መንግስት አስታወቀ። የክልሉ አደጋ መከላከል የምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ አቶ እያሱ መስፍን ለዶይቼ ቬለ እንደተናገሩት ዓለም አቀፍ ረጂ ድርጅቶች በአማራ ክልል ያለውን ተፈናቃይና በምግብ ለስራ ማለትም ሴፍቲ ኔት ፕሮግራም የሚደግፉ ወገኖችን ለመርዳት ብዙ አልጣሩም። ቢሆንም የዓለም የምግብ ድርጅት የእርዳታ እህል በተለይ ለሰሜን ጎንደር ተፈናቃዮች እርዳታ መስጠት መጀመሩን አስታውቋል። የሰሜን ጎንደር ዞን የአደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽህፈት ቤት ኃላፊ አቶ ሙሉጌታ ባይሌ የዓለም የምግብ ፕሮግራም በዳባትና ደባርቅ የእርዳታ እህል ስርጭት መጀመሩንና በምስራቅና ምዕራብ ጠለምት በጠለምትና በአዳርቃይ ወረዳዎችም ስርጭቱ ቀጥሏል ብለዋል። እስካሁን እየተደረገ ያለው በ8 ወረዳዎችና በ2 ከተማ አስተዳደሮች በመንግስት ደረጃም ድጋፍ እየተደረገ ነው ያለው። በተወሰነ ደረጃ ምን የተሟላ አልነበረ። ነገር ግን አሁን ለ377,565 ተጠቃሚዎች 5,663.4 ሜትሪክ ቶን ስንዴና 566 ሜትሪክ ቶን ጥራጥሬ እንዲሁም 169.9 ሜትሪክ ቶን ዘይት ቀርቦ ወርልድ ፉድ ፕሮግራም በዳባትና በደባርቅ ወረዳዎች ተጀምሯል። ምዕራብ ጠለምት፣ ምስራቅ ጠለምትና ጠለምት ወረዳዎች እንዲሁም አድርጌ ወረዳዎች ይቀራሉ፣ ይቀጥላሉ ማለት ነው። በዓለም ምግብ ድርጅት ድጋፍ ከተደረገላቸው ተፈናቃዮች መካከል በሰሜን ጎንደር ዞን ዳባት ወረዳ በሽመላኮ መጠለያ ጣቢያ የሚገኙት አቶ ደስታው መለሰ የዓለሙ የምግብ ድርጅት እየሰጠ ስላለው የምግብ እርዳታ ይህንን ተናግረዋል። ደግሞ ለ4 ኪሎ ለ6 ቤተሰብ 5 ኪሎ ከተሰጠ ይባል ገና ያልተሰጠ ቤተሰብ አለ ያላገኘ የምግብና የእጥረት ስላለብን ቀስ ስታከላቸዋል ማለት ያክል ሙሉ አላሟሉንም።
የአማራ ክልል የአደጋ መከላከል የምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ አቶ ያሱ መስፍን በጦርነት ቀጠና ላሉ በርካታ የሰሜን ወሎ አካባቢዎች እርዳታ ባለመድረሱ በመቶ ሺህ የሚቆጠር ህዝብ ለከፋ ረሃብ ተጋልጧል። ዓለም አቀፍ ረጂ ተቋማት አፋጣኝ የዕለት ምግብ እርዳታ እንዲያቀርቡም ጠይቀዋል። በአማራ ክልል የተፈናቀሉና የየዕለት የምግብ ድጋፍ የሚፈልጉ ወደ 3 ሚሊዮን 200 ሺህ ወገኖች ይኖራሉ ሲል የባህር ዳር ወኪላችን አለምነው መኮንን የላከልን ዘገባ ያመለክታል። በባህር ዳር ከተማ ከነሐሴ 2013 መጀመሪያ ጀምሮ ተጥሎ የነበረው የተሽከርካሪና የሰዎች ዝውውር የሰዓት እላፊ ገደብ መነሳቱን የከተማይቱ አስተዳደር አስታወቀ። የአስተዳደሩ ተጠባባቂ ከንቲባ ዶክተር ድረስ ሳህሉ ዛሬ ለዶቼ ቬለ እንደተናገሩት የጸጥታ ሁኔታው እየተሻሻለ በመሆኑና ህብረተሰቡ አዲሱን ዓመት በነጻነት እንዲያከብር የሰዓት እላፊ ገደቡ ከዛሬ ጀምሮ ተነስቷል። ሰዓት እላፊ ገደቡን ያነሳንበት ምክንያት አንደኛ አዲሱን ዓመት ሰው በሰላም እንዲውል፣ ሁለተኛ የጸጥታ መዋቅራችን የከተማዋን ሰላም ማስጠበቅ በሚቻልበት ቁመና ላይ መገኘቱ፣ ሶስተኛ የተለያየውን የህብረተሰብ ክፍል ሚሊሻም በተጠባባቂ ኃይል ማሰልጥነን በቂ የጸጥታ ኃይል ማግኘታችን፣ እያንዳንዱ የህብረተሰቡ ክፍል ጸጥታውን በባለቤትነት እየያዘው የመጣ ስለሆነና ሁሉም ተባባሪ ሆኖ ከመንግስት ጎን በመቆሙ የተነሳ ሰዓት እላፊ ገደቡን አንስተን፣ ነገር ግን ደግሞ በየሰፈር አደረጃጀቱ በተፈጠረው አደረጃጀት መሰረት ጥበቃው ሮንዱ ተጠናክሮ እንዲቀጥል፣ የመንግስት የጸጥታ ኃይል ደግሞ ፓትሮሉን አጠናክረው እንዲቀጥሉ ሰዓት እላፊ ገደቡን ያነሳ። ህብረተሰቡ አካባቢውን በራሱ አደረጃጀት መጠበቅ በመቻሉ ለሰዓት እላፊ ገደቡ መነሳት አንዱ ምክንያት እንደሆነ ተጠባባቂ ከንቲባው መናገራቸውን ወኪላችን አለምነው መኮንን ከስፍራው ባደረሰን ዘገባ ጠቁሟል። በአማራ ክልል ከወቅታዊ የጸጥታ ጉዳይ ጋር በተያያዘ በክልሉ ታላላቅ ከተሞች የሰዓት እላፊ ገደብ መጣሉ የሚታወስ ነው። ከ150 ዓመት በፊት ከመቅደላ በዝርፊያ ወደ እንግሊዝ የተወሰዱ ቅርሶች ወደ ኢትዮጵያ ሊመለሱ መሆኑን ብሪታንያ የሚገኘው የኢትዮጵያ ኤምባሲ አስታወቀ። የጀርመን የካቶሊካዊት ቤተክርስቲያን የዜና አገልግሎት ዛሬ እንደዘገበው ተዘርፈው እንግሊዝ የገቡት የኢትዮጵያ ጥንታዊ ቅርሶች መስቀል፣ መጽሐፍ ቅዱስ እንዲሁም ጋሻ ያሉበትና ቅርሶቹን ገዝቶ ለኤምባሲው ያስረከበው ሻህራዛድ የተባለ ተቋም መሆኑ ተገልጿል። ኤምባሲው በትዊተር ገጹ ይፋ ባደረገው መረጃ መሰረት ሻህራዛድ የተባለው ተቋም ቅርሶቹን የእንግሊዝ ከሚገኝ አንድ የጨረታ ድርጅትና ከግል ነጋዴዎች ነው የገዛው። አድማጮች በመከታተል ላይ ያላችሁት ጀርመን ቦን ከተማ ከሚገኘው ዶቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። የጀርመን ዲፕሎማቶች ከሊቢያ ጠቅልለው ከወጡ ከሰባት ዓመታት በኋላ ሰሜን አፍሪካዊቷ ሀገር ሊቢያ ዛሬ የጀርመንን ዲፕሎማቶች መቀበሏን ተገለጸ። በሊቢያ መዲና ትሪፖሊ ላይ ዛሬ የጀርመንን ኤምባሲ የከፈቱት የጀርመኑ የውጭ ጉዳይ ሚኒስትር ሃይኮ ማስ ናቸው። ማስ የጀርመንን ኤምባሲ ከከፈቱ በኋላ ባደረጉት ንግግር ይህ የጀርመን እርምጃ ሊቢያ ከባለፈው ዓመት ጀምሮ ባሳያችው አስደናቂ እድገት ነው ብለዋል። በጉርጉሮሳዊ 2011 ዓመት የሊቢያ የረጅም ጊዜ ገዢ ሙአመር አልገዳፊ ከስልጣን ከተወገዱ በኋላ ሊቢያ በእርስ በርስ ጦርነት ውስጥ ተዘፍቃ እንደነበረ የሚታወስ ነው። ይሁንና በሊቢያ ከጉርጉሮሳዊ 2020 ጀምሮ የተኩስ አቁም ስምምነት ተግባራዊ ከሆነ በኋላ አንጻራዊ መረጋጋት በሀገሪቱ ሰፍኗል። ሊቢያ የፊታችን ታህሳስ 15 ለማካሄድ ያቀደችውን ጠቅላላ ምርጫ እውን ለማድረግ የዛሬ 11 ወር ግድም የሽግግር መንግስት መቋቋሙ የሚታወስ ነው። የምዕራብ አፍሪቃ ሀገራት የኢኮኖሚ ማህበረሰብ ኤኮዋስ ወታደራዊ መፈንቅለ መንግስት የተካሄደባትን ጊኒን ከአባልነት አገደ። ኤኮዋስ ይፋ ባደረገው መግለጫ በመፈንቅለ መንግስት ከስልጣን የተወገዱት የቀድሞ ፕሬዚዳንት አልፋ ኮንዴ በአስቸኳይ እንዲፈቱና በጊኒ ህገ መንግስት መሰረት ሀገሪቱ ወደ ዲሞክራሲያዊ ስርዓት እንድትመለስ ጠይቋል። ኤኮዋስ ስለ ጊኒ ጉዳይ ከአባል ሀገራቱ መሪዎች ጋር ከመከረ በኋላ በሚቀጥሉት ቀናት አንድ የልዑካን ቡድን ወደ ጊኒ ዋና መዲና ኮናክሪ እንደሚልክም አስታውቋል። የተባበሩት መንግስታት፣ ዩናይትድ ስቴትስ፣ የአፍሪቃ ህብረትና የአውሮፓ ህብረት በጊኒ የተካሄደውን ወታደራዊ መፈንቅለ መንግስት አውግዘዋል።
በሞሮኮ ምክር ቤት ውስጥ ላለፉት 10 ዓመታት ከፍተኛ መቀመጫ የነበረው የፍትህና የልማት ፓርቲ በምህጻሩ PGD ሰሞኑን በተካሄደው የፓርላማ ምርጫ ከባድ ሽንፈት ገጠመው። የፓርቲው ባለስልጣን እንደሚሉት ግን ምርጫው በማጭበርበር የተሞላ ነበር። የሞሮኮ የአገር ውስጥ ጉዳይ ሚኒስትር እንደገለጸው ሽንፈት የገጠመው እስላማዊው ፓርቲ በምክር ቤት ወደፊት 12 አባላቱ ብቻ ናቸው መቀመጫ የሚኖራቸው። የፍትህና የልማት ፓርቲ እስካሁን 125 መቀመጫዎችን ይዞ ነበር የዘለቀው። በምርጫው የተወዳደሩት ሌሎች ሁለት ፓርቲዎች ጠንካራ ሆነው ወጥተዋል። ኢስቲቅላል የተባለው የመሃል ቀኝ ዘመን ፓርቲ ግን እንደ ፍትህና ልማት ፓርቲ ሁሉ በምርጫው አልቀናውም። የፍትህና የልማት ፓርቲ ምርጫው ተጭበርብሯል እያለ እየከሰሰ ነው። ይህ ዶቼ ቬለ ነው። ከዶቼ ቬለ ምሽቱን ያለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎችን በድጋሚ እንሆ። በአፋር ክልል የተለያዩ አካባቢዎችን ይዘው የነበሩ የህወሓት ታጣቂዎች ሽንፈት እንደገጠማቸውና ከክልሉ መባረራቸውን መንግስት አስታወቀ። በአንጻሩ ህወሓት ከአፋር ክልል ወደ አማራ ክልል ለመግባት እንደወጣ ይገልጻል። በአፋር ምንም አይነት ውጊያ አላካሄድኩም ብሏል። የዓለም ምግብ ድርጅት WFP በአማራ ክልል ሰሜን ጎንደር ለሚገኙ ተፈናቃዮች እርዳታ ማቅረብ መጀመሩን የአማራ ክልል መንግስት አስታወቀ። በአማራ ክልል የተፈናቀሉና የየዕለት ምግብ ድጋፍን የሚሹ ወደ 3 ሚሊዮን 200 ሺህ ወገኖች ይኖራሉ ተብሏል። ወደ እንግሊዝ የተወሰዱ የኢትዮጵያ ጥንት ቅርሶች ወደ መገኛቸው ኢትዮጵያ ሊመለሱ መሆኑን ብሪታንያ የሚገኘው የኢትዮጵያ ኤምባሲ አስታወቀ። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኤኮዋስ ወታደራዊ መፈንቅለ መንግስት የተካሄደባትን ጊኒን ከአባልነት አገደ። ዜናው አበቃ። ዜናውን አዜብ ታደሰ አሰማችን። ወደ ዜና መጽሔት ትንታኔያችን እንሻገር። የዜና መጽሔት። የጠቅላይ ሚኒስትር ጽህፈት ቤትና የውጭ ጉዳይ ሚኒስትር በየፊናቸው ዛሬ ወቅታዊ ጉዳዮች ላይ መግለጫ ሰጥቷል። ኢትዮጵያ በተጠናቀቀው ዓመት በዲፕሎማሲያዊ ስራዎች ብርቱ ችግሮችን መጋፈጧን፣ ስኬቶችንም መቀዳጀቷን የውጭ ጉዳይ ሚኒስቴር ገልጧል። በሌላ በኩል የጠቅላይ ሚኒስትር ጽህፈት ቤት ከፕሬስ ሴክሬታሪያት ዛሬ በተሰጠው መግለጫ ህወሓት በአፋር ክልል በመከላከያ ሰራዊትና የአፋር የጸጥታ አካላት ተሸንፎ መውጣቱ ተገልጿል። ቡድኑ በአማራ ክልል ዳባት ወረዳ 200 ንጹሃን ዜጎችን መግደሉንና ምን ያህል ሰዎች እንደተገደሉ የሚያጣራ ኮሚቴ መቋቋሙም ተነግሯል። የአዲስ አበባው ወኪላችን ሰለሞን ሙጬ ሁለቱንም መግለጫዎች ተከታትሎ ቀጣዩን ዘገባ ልኮልናል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ መግለጫቸውን ጠቅላይ ሚኒስትር አብይ አህመድ በሴኔጋልና ጋና ከሀገራቱ መሪዎች ጋር በሁለትዮሽና የጋራ ትኩረት በሚሹ ጉዳዮች ዙሪያ መምከራቸውን በማስታወስ ነው የጀመሩት። የሱዳን ባለስልጣናት የኢትዮጵያ አየር መንገድን መልካም ስም የሚያጎድፍ ያልተገባ ክስ ማምጣታቸውን ጠቅሰው የተላከው መሳሪያ ህጋዊና ያንንም የሚቀበል ተወካይ ነበርን ብለዋል። ድራማው ለምን እንደተፈለገ ግን ብዙ የሚያመራምር ነው ሲሉ ጠቅሰዋል። የኢትዮጵያና የጅቡቲ የጠረፍ አስተዳዳሪዎች እና ኮሚሽነሮች የጋራ ስብሰባ በአርታ በተባለችው የጅቡቲ ከተማ ውስጥ እንደዚሁ ተካሂዷል። እዚህም የጋራ ስብሰባ ላይ የድንበር ንግድን በተመለከተ፣ በደህንነት ዙሪያ፣ ህገወጥ የሰዎች ዝውውር በሚያስከትላቸው አሉታዊ ሁኔታዎች፣ ህገወጥ ስደት በሚያስከትላቸው ችግሮች፣ በእርሻና በቀንድ ከብት ንግድ ልውውጥ ላይ ይሄ የጋራ ኮሚሽኑ የአስተዳዳሪዎች እና የድንበር አስተዳዳሪዎች የጋራ ኮሚሽን ጠቃሚ ምክር አድርጓል። በዋናነት የሁለቱን ሀገሮች ስትራቴጂክ ግንኙነት ስትራቴጂክ ዝምድና ነው ያላቸው ጅቡቲና ኢትዮጵያ ለማጠናከር ተስማምተው ነው የተለያየው። በሱዳንና ኢትዮጵያ ድንበር፣ በህዳሴ ግድብ ጉዳይና በህወሓትና ፌዴራል መንግስት የተለያዩ ወገኖች ስለሚያነሷቸው የድርድር ጥያቄዎችም የተጠየቁት ቃል አቀባይ ዲና ይህንን መልሰዋል። ኢትዮጵያ ግልጽ አቋም ነው ያለት። ለምሳሌ የድንበር ጉዳይ ከሆነ ሱዳንና ኢትዮጵያ የድንበሩን ልዩነት የሚፈቱበት የተቀመጠ ሜካኒዝም አለ፣ ሲሰራበት ቆየው። በዛ ሜካኒዝም የድንበር ጉዳይ እንፍታ። ይሄ እያለ ምንድን ነው ሱዳን አሁን ያለ አግባብ ነው የኢትዮጵያን መሬት የያዘው? ይሄ ደግሞ ከሱዳን ህዝብ ጋር ከሱዳን ህዝብ ፍላጎት ጋር አይሄድም። የሱዳንንም ጥቅም እንደ ሀገር አያስከብርም። የኢትዮጵያን ነጻ ግዛት፣ ሉዓላዊ ግዛት ሱዳን መልቀቅ አለባት። ወደ ስታተስ ኮ አንቴ ትመለስና ከዛ በኋላ እናውራ ነው እንጂ ሁኤቨር ኦፈር የሚያደርገውን ነገር
ችግር የለንም። ጋርድን በመመለከት እሱም የተቀመጠለት መንገድ አለ። እሱ ከዛ ከሁሉም ወጡ እንኳን እና አልጄሪያ የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ሀያላኖችም ምወስኗል እኮ እዛ አፍሪካ ጋር ይፈታ ብሏል። ስለዚህ አሁን የአልጄሪያ ሌላ ልዩ እንትን አያስፈልግም ነው። ግን አልጄሪያ ወዳጅ ሀገር ነው፣ በጣም እናከብረው ሀገር ነው። ሳልቫኪር የሚቀርበው ሜዲሽን የተባለውም ከዚሁ ጋር ተመሳሳይነት አለው። ከህወሓትም ጋር ያለው ነገር በተመለከተ ኢትዮጵያ መንግስት ኦል ኢንክሉሲቭ ዲያሎግ የሚለውን በመሪህ ይቀበላል። 54 የሆኑ የፖለቲካ ፓርቲዎች ናቸው ኢትዮጵያ ውስጥ ያሉት። ከነዚህ ጋር ዲያሎግ እያደረገ ነው ያለው። እነዚህ ተፎካካሪ ፓርቲዎች የሚባሉት ከነዚህ ውስጥ አራቱ ከትግራይ ናቸው። ከነሱ ጋር ኢንጌጅመንት አለ። በሱዳን እየተመራ ያለው የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ወቅታዊ የችግር መፍታት ብቃትንም ተጠይቀው ነበር። ሊደርሺፑ ጋር ያለው ችግር ኢጋድም ጋር መኖሩ የማይቀር ነው የሚሆነው። ይህ ድርጅቱን ሊያዳክመው ይችላል። ነገር ግን ጊዜያዊ ስለሆነ ሊደርሺፑን የሚይዙት ከእሳቸው እጅ በሚወጣበት ሰዓት ሊጠናከር የሚችልበት እድሉ አለ። እንደ ኢጋድ ግን ስቲል ሰላም ነው። በተያያዘ የጠቅላይ ሚኒስትር ጽህፈት ቤት ከቀትር በኋላ በሰጠው መግለጫ በህወሓት ወረራ ምክንያት 500 ሺህ ሰው መፈናቀሉ፣ 7655 ኩንታል የምግብ አቅርቦት ለ44 ሺህ ተፈናቃዮች መድረሱን፣ በአማራ ክልልም በዋግ ህምራ፣ ሰሜን ወሎ፣ ደቡብና ሰሜን ጎንደር ዞኖች ሰብአዊ ድጋፍ መደረጉን፣ ወደ ትግራይ ክልልም እስካሁን በ535 ተሽከርካሪዎች የተለያየ ሰብአዊ ድጋፍ መድረሱን የፕሬስ ሴክሬታሪያት ቢለኔ ስዩም ተናግረዋል። ህወሓት አሁን በአፋር ክልል ውስጥ የለም። በሀገር መከላከያ ሰራዊትና የአፋር ክልል ኃይሎች የጋራ ጥምር ኃይል ተሸንፎ ወጥቷል። የፌዴራል መንግስት በጸጥታ ኃይሉ ለማሳካት የያዘው ቅድ ዋና ዓላማም ህወሓት ማጥፋቱን፣ ማህበረሰቦችን ማውደሙን፣ አለመቀጠሉን ማረጋገጥና አማራ ክልልን ብቻ ሳይሆን በሌሎች አጋዦቹ ጭምር ኢትዮጵያን በቀጣዩ ዓመትም ማወኩን እንዳይቀጥል ማድረግ የፌዴራል መንግስቱ ቀጣይ ዋነኛ ትኩረት ነው። ህወሓት በሰሜን ጎንደር ዞን ዳባት ወረዳ 200 ንጹሃን ዜጎችን መጨፍጨፉን የተናገሩት ቢለኔ ምን ያህል ሰዎች እንደተገደሉ የሚያጣራ ኮሚቴ መቋቋሙንም ገልጸዋል። የሰሜኑ ኢትዮጵያ ችግር እንዲፈታ በጎረቤትና ሌሎች የአፍሪካ ሀገራት የሚደረጉ ጥረቶችንም መንግስት በበጎ እንደሚመለከታቸው ተናግረዋል። በመግለጫው በሀገሪቱ ባለፉት 3 ዓመታት 18 ቢሊዮን ችግኞች መተከላቸውም ተጠቅሷል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። በትግራይ ክልል የሚገኙ 100 ሺህ ጡረተኞችን ጨምሮ ሌሎች በመቶ ሺዎች የሚቆጠሩ የክልሉና የፌዴራል መንግስት ሰራተኞች ለወራት ወርሃዊ ደመዟቸው እንዳልተከፈላቸው ተገለጠ። የኢትዮጵያ ፌዴራል መንግስት በትግራይ ክልል የሚገኙ ሁሉም የፋይናንስ ተቋማት መዘጋታቸውን ተከትሎ ደመወዛቸው ያልተከፈላቸው እነዚህ የመንግስት ሰራተኞችና ጡረተኞች ለከፋ ማህበራዊና ኢኮኖሚያዊ ችግሮች መጋለጣቸውን ገልጧል። የሰላም ሚኒስቴር ከቀናት በፊት ባወጣው መግለጫ በአሁኑ ጊዜ በትግራይ ክልል የፌዴራል መንግስት መዋቅር የለም ብሏል። የመቀሌ ወኪላችን ሚሊዮን ኃይለስላሴ ቀጣዩን ዘገባ ልኮልናል። የኢትዮጵያ መንግስት በትግራይ ክልል መንግስት የባንክ ጨምሮ የተለያዩ አገልግሎቶች መዝጋቱ ተከትሎ የህዝቡ ኑሮ ላይ ከፍተኛ ጫና እየተፈጠረ ነው። በተለይም ባንኮችና ሌሎች የፋይናንስ ተቋማት በመዘጋታቸው አሊያም የፋይናንስ ዝውውሩ በመታገዱ በትግራይ ክልል የሚገኙ የፌዴራል መንግስት ሰራተኞች፣ የክልል መንግስት ሰራተኞች እንዲሁም ጡረተኞች ለወራት ደሞዝ አልተከፈላቸውም። እንደ የፌዴራል መንግስት ተቋም የሆነው የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ ሰሜን ሪጅን ጽህፈት ቤት መረጃ በአሁኑ ወቅት በትግራይ ክልል 100 ሺህ የሚሆኑ ጡረተኞች ጨምሮ ከ220 ሺህ በላይ የመንግስት ሰራተኞች ላለፉት 3 ወራት ደሞዝ አልተከፈላቸውም። ለዚህም ምክንያቱ በትግራይ ክልል የፋይናንስ ተቋማት መዘጋታቸው ተከትሎ መሆኑ ተቋሙ ይገልጻል። በኤጀንሲው የሰሜን ሪጅን ኃላፊ የሆኑት አቶ ክንፋዳን እንደሚሉት የመንግስት ሰራተኛውና ጡረተኛው ደሞዝ አለማግኘቱ ተከትሎ በከፋ ችግር ላይ መሆኑ ያስረዳሉ። ከሰኔ ጀምሮ ደሞዙ ባይወሰደ የመንግስት ሰራተኛውና ጡረተኞች እስከ ነሐሴ ወር ድረስ ደሞዝ አልተከፈላቸውም። ችግር ላይ ነው ያሉት። ጡረተኛውም ሰራተኛውም የሶስት ወር ደሞዝ አላገኘም። የዚህ ምክንያቱ ባንኮች ጨምሮ ሁሉም የፋይናንስ ተቋማት በመዘጋታቸው ነው። የጡረተኛውና የመንግስት ሰራተኛው ኑሮ በአብዛኛው ከእጅ ወደ አፍ በመሆኑ
ችግሩ ከባድ ያደርገዋል። አውና አፈስ ስለተጠቀምካ ቀልጥፎን አይትኾን ዘአይነት ክራይሲስ ስለተጠቃዒ ይዝኸውን። በመቐለ ተዛወረን ያነጋገርናቸው በፌደራሉ መንግስትና በክልል መንግስት መስሪያ ቤቶች የሚሰሩ የመንግስት ሰራተኞች ስላለ ሁኔታ ይገልጻሉ። ስሜ ጎይቶም ካሳ ይባል። አንትፎልቶ ኑሮ ከቢድ ነው። ብጣዕሚ ደሞዝ ምላ የመላዩ እንደሚታወቀው ኑሮ ትወዷል። ደሞዝ አለመኖሩ ደግሞ ሌላ ተጨማሪ ችግር ነው። የነበረን ብር እንዳንጠቀም ደግሞ የፌደራሉ መንግስት ባንክ ዘግቶብን ነው ያለው። ሆን ተብሎ እየተደረገ ያለ ሆኖ ነው የሚሰማኝ። ከባንክ ውጭም ቢሆን ኔትወርክ የለም፣ ኤሌክትሪክ የለም፣ ሁሉ ነገር ተዘግቶብን ነው ያለው። ኔትወርክ ታጥና ባንኪ መብራቲ ሁሉ የዩኒቨርሲቲ አስተማሪዎች ሊወስዱት የነበረውን ደሞዝ በጊዜው ስላልተሰጠ የተለያዩ ቤተሰብ የዕለት ነገሮችን የማታሟላበት ጊዜ ላይ ያለ ነው። ሲጀመር አንድ መሰረታዊ የሆነ የመንግስት ሰራተኞችን የመብት ጥሰት ነው ብዬ ነው ማስበው። ለምን የሰሩበትን ክፍያ አለመክፈል፣ በጊዜው አለመክፈል ማዘግየት ለተለያዩ አይነት ችግሮችን ያጋለጠ ነው። ጦርነቱም ይቀጥልም በአጭር ጊዜ ቢቋጭም ራሱ ከመንግስት ሰራተኞች ጋር የሚያያይዘው ነገር ምንድን ነው? የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ እንደሚለው የትግራይ ክልል መንግስት እስካሁን ድረስ ደሞዝ ላልተከፈላቸው የፌደራሉ መንግስት፣ የክልሉ መንግስት ሰራተኞች፣ ሁሉም ጡረተኞችና የግል ተቋማት ሰራተኞች በጊዜያዊነት በአይነት እንዲከፈላቸው ወይም ድጋፍ እንዲደረግላቸው መወሰኑ ይገልጻሉ። በኤጀንሲው የሰሜን ሪጅን ኃላፊ አቶ ክንፍ አዳነ ያው ከም ጊዜያዊ መፍትሄ ተባይል ተወሰደ ያው ምስ ክልል ጊዜያዊ መፍትሄ ተደርጎ የተወሰደው የፌደራሉ ይሁን የክልል መንግስት ሰራተኞች እና ጡረተኞች በአይነት ለመክፈል ወይም ለማገዝ እየተሰራ ነው። እህልና ዘይት ይሰጣቸዋል። ይህ ለማድረግ በእጃችን ያለው የተከፋይ መረጃ ለሚመለከተው አድርሰናል። በአይነት ናነ ይኩ ህወሓት ተባሂል ዘሎ እሱ ዶክመንት ተባጽሕና ያለና በህወሓት የሚመራው የትግራይ ክልል መንግስት ባንክ ጨምሮ ሌሎች መሰረታዊ አገልግሎቶች በትግራይ እንዲዘጉ በማድረግና ህዝቡን ለችግር በማጋለጥ የኢትዮጵያ ፌዴራል መንግስትን ይከሳል። ለዲ ደብልዩ ዘገባ ሚሊዮን ኃይለስላሴ መቀለ።